سلام تناستلين كبراتنا كبران تدامي وچاچن نم سنبتاچو فيلمون تكلينين يه زوتر بي ساعت لنان تيزن لاتشو من كربو بي انفورميشن كوميكيشن تكنولوجينا تزاماج بوهم ساينسا يمتاج لاي تكروت ميادرق انفو تكي تسنية سامن تاي پروغراما چندو بكن ميا بزي سامن بالفو سامن ديوم بميكات بلت سامن تات كتلايو يكفتنيا تمرت تقوامات بتلايو يتمرت زرفوش متمرقو كوران تادامي وچاچن او داجو چاچن انكوان لزي تلاقن بسلام عدرساچو مالت نو دالن يتماراچو تن اوقت ودتكبر كايراچو راساچو ممتاز دسو تبت اگراچو نمتاك مبت ديوم راساچو ناوغناچو نمتا اگل قلوبت جيزي انديون لاچو انديون مهي لاچو هلن ባለፈው ሳምንት እንደተከታተላችሁት ከፌስቡክ ገጻችን ጋር በተያያዙ እናንተ ኩብራት ታዳሚዎች ምታሰፋችሁን ጥቆማዎች አስተያየቶች እና ጥያቄዎችን መሰረት አድርገን በሁለት ምድብ በተለይ በጣም በብዙዎች የተጠየቁትን ጥያቄዎች በሁለት ምድብ ከፍለን ለነሱ መልስ እየሰጠን ተቃሚ ውቀቶችን ለእናንተ ያጋራን ቆይታ እናደርጋለን ቆይታው በደረቁ እንዳይሆን ሙዚቃዎች መሃል መሃል ላይ ያስገባን ነው እናስተናግዳችሁ የመጀመሪያው ሙዚቃ እንደምታዩት አየሩም ትንሽ ቅዝቅዝ እያለ ነው ያለው ሞቅ ሞቅ እንዲያረጋችሁ የታያ ክሩዝን ዳይናማይት የተሰኘ ሙዚቃ ጋብዛችኋለሁ ከሙዚቃው በኋላ ተመልሰን እንመጣለን አብራችሁ ቆዩ በሙዚቃው ዘና እንዳላችሁ ተስፋ እናደርጋለን ሰሙኑን ማይክሮሶፍት የWindows 8 አዲሱ version 8.1 ያስተዋወቀ ነው የWindows 8.1 እንደሌሎቹ Windows ፕሮግራሞች የገጽታ ለውጥ ብቻ ነው እየተባለ እንዳይተማ በጣም ለየት ያለ ፊቸር ይዞ ነው የቀረበው ይሄን ፊቸር ምንድነው በአዲሱ የWindows 8.1 ላይ ቀጥታ ከኮምፒውተሮቻችሁ ጋር የሚገናኙ የ3D ፕሪንተሮች ቀጥታ ፕሪንት የማድረግ ሂደት እንዲያከናውኑ ያለ ሌላ ተጨማሪ ሶፍትዌር ማለት ነው የሚያስችል ነው ተብሎለታል እንግዲህ ብዙዎቻችሁ እንደምታውቁት የ3D ፕሪንቲንግ ቴክኖሎጂ በጣም እየተስፋፋ የመጣ ጉዳይ ነው ከዚህ በፊት በሰፊው በአንድ ፕሮግራማችን ዳሰናል ለማስታወስ ያህል ምናልባት ይሄን ፕሮግራም ያልተከታተላችሁ ካላችሁ በአጭሩ 3D ፕሪንቲንግ ቴክኖሎጂ ለክኛ ኖርማል ፕሪንተሮቻችን ቀለምን መሰረት አድርገው ከኮምፒውተራችን ምንልካቸውን ጽሁፎች ዲዛይኖች ፎቶዎች ወደ ወረቀት ፕሪንት እንደሚያደርጉልን ሁሉ የተለያዩ ኬሚካሎችን የተለያዩ ንጥረ ነገሮችን በመጠቀም ጉዝ አካል የ3D ባ3ዳይመንሽናል ወይም የሶስትዮሽ ምስልን አካቶ ጉዝ የሆነ ነገር ማንኛውም ሊዳሰስ የሚችል ነገር ፕሪንት ሊያደርጉልን የሚችሉ ቴክኖሎጂ ውጤቶች ናቸው ጉዝ ነገሮችን ፕሪንት ማድረግ እንችላለን አሁን ደግሞ በጣም ቴክኖሎጂው ተራቆ በህዋሳት የደም ሴሎች ልክ እንደ ቀለም ተጠቅመው ልብን ፕሪንት ማድረግ ተጀምሯል ኩላሊት ጉበት ፕሪንት ማድረግ ጀምሯል ይህን በጣም የረቀቀ ሳይንስ እና ቴክኖሎጂ ውጤት ወደ ማድረግና በቀላሉ የሰውነት አካላችን ችግር ሲያጋጥማቸው በእንደዚህ ፕሪንተሮች የታተሙ ተተኪ አካላት ለማምረት እየቻሉ ነው የሚገኙት እንግዲህ ምን ያህል ይሄን ነገር በጣም ተራቀው ሂደው ወደ ትልቅ ደረጃ ሊያደርሱት እንደሚችሉ አብሮን እናየው ነገር ነው የሚሆነው እንግዲህ እዚህ ሳምንት ትልቁ ወሬ ይሄኛው ነው የማይክሮሶፍት ጉዳይ ነው እየተወራ ያለው ወደ ሌሎቹ እናልፋለን ወደ ሌሎቹ ስናልፍ ዚያድ ናስር የተባለ ወይም የተባለች ታዳሚያችን ጥያቄዋ ምንድነው how can I create my own website is that expensive ነው የሚለው እንዴት የራሴን ዌብሳይት መፍጠር እችላለሁ ዋጋው ሱድ ነው ወይ ነው ጥያቄው እንግዲህ ዚያድ ለጥያቄሽን ለመመለስ ምናልባት ዌብሳይት የሚለው ቃል ራሱ ትንሽ መብራራት ሊያስፈልገው ይችላልና ዌብሳይት ስንል እንዴት አድርገን መግለጽ አለብን ብዬ ያስብኩ ነበርና
መጽሐፎች አሉ። ለምሳሌ መጽሐፎች የተለያዩ መጽሐፎች ልብ ወለድ ያልሆኑ መጽሐፎች አሉን ብለን እናስብና እነዚህ መጽሐፎች አንድ ላይብረሪ ውስጥ ቢቀመጡ እርስ በራሳቸው መጽሐፎቹን ለመለየት አንደኛው ምክንያት ሊሆን የሚችለው ደራሲዎቹ ስም ነው። ሁለተኛ ምክንያት ሊሆን የሚችለው የመጽሐፉ ርዕስ ነው። ልክ እንደዛው በደራሲዎቹ ስም ሁሉንም መጽሐፍ ልናይ አንችልም። ምክንያቱም አንድ ደራሲ 3 4 5 መጽሐፎች ሊኖሩት ስለሚችሉ ማለት ነው። በመጽሐፉ ርዕስ ግን ትክክለኛ መለያ ነው። ምክንያቱም ተመሳሳይ የሆነ የመጽሐፍ ርዕስ ሊኖር አይችልም ብለን ታሳቢ ስለምናደርግ። ልክ እንደዚህ በኢንተርኔት ዓለም አንዱን ዌብሳይት ከአንዱ ዌብሳይት መለያ የሆነው ይሄ ዶሜን የምንለው ነው። ዶሜን ኔም ማንኛውም www ዶት ብሎ ጀምሮ በዶት ኮም፣ በዶት ኔት፣ በዶት ቢዝ፣ ዶት ኢንፎ በተለያዩ ኤክስቴንሽኖች የሚጨርስ ነው። ምሳሌ ለመስጠት www ፌስቡክ ዶት ኮም አንዱ ዶሜን ኔም ነው። www ኢንፎቴክ ቲቪ ሾው ዶት ኮም አንዱ ዶሜን ኔም ነው። www ዶት ጉግል ዶት ኮም አንዱ ዶሜን ኔም ነው። እነዚህ ዶሜን ኔሞች አንዱን ከአንዱ እንድንለይባቸው የሚያስችሉን ነገሮች ናቸው። ስለዚህ በኢንተርኔት ዓለሙ አንዱን ዌብሳይት እንደ መለያ አንዱን ከአንዱ ልንለይበት እንደምንችል መለያ አድርገን ልንወስዳቸው እንችላለን። ስለዚህ ዌብሳይት ክሬት ለማድረግ በመጀመሪያ ደረጃ ያው ወጥ የሆነ የራሱ ዶሜን ኔም ያስፈልገናል። ይህን ታሳቢ እናደርጋለን። ከዛ በኋላ የተለያዩ ዘዴዎች አሉ ዌብሳይት ለመፍጠር የሚያስችሉን። አንደኛው ችሎታው ካለን ራሳችን ዲዛይን ማድረግ ነው። ችሎታው ከሌለን ያው ችሎታ ላላቸው ሰዎች እድሉን መስጠትና እንደኛ ሆነው የኛ ሐሳብን ተግባራዊ ሊያደርጉልን የሚችሉ ሰዎች አሉ። ያው ዌብሳይት ዲዛይነሮች የምንላቸው ለነሱ መስጠት ነው። ከዛ ባሻገር ግን በጣም እንግዲህ ቴምፕሌት የሚባሉ አሉ፣ የዌብሳይት ቴምፕሌቶች። እነሱን ቴምፕሌት መጠቀም መቻል ነው። ከዚህ ደግሞ ካለፈ የዌብሳይት ኦንላይን ቱሎች አሉ። በእነሱ መሰረታዊ የሆኑ ነገሮች ልንሰራ እንችላለን ማለት ነው። ስለዚህ በእነዚህ ነገሮች ዲዛይን ማድረግ ይቻላል። እነዚህን ዲዛይን ለማድረግ ያው መሰረታዊ እውቀት ያስፈልገናል እና ቅድም እንደነገርኳችሁ ዶሜን ኔም አለ። ከዛ ዌብሳይቱ ይመጣል። ዌብሳይቱ የተለያዩ ይዘቶች ሊኖሩት ይችላሉ። ልክ አንድ መጽሐፍ ላይ የተለያዩ ቅጠሎች እንዳሉት ውስጥ የተለያዩ ቅጠሎች እና ገጾች እንዳሉት ሁሉ አንድ ዌብሳይት ላይ ደግሞ የተለያዩ ዌብ ፔጆች ይኖራሉ። እነዚህ ዌብ ፔጆች ዶክመንቶች ናቸው። እርስ በራሳቸው የተያያዙ ዶክመንቶች ናቸው። በእነዚህ ዶክመንቶች ውስጥ ቴክስት ሊኖር ይችላል፣ ፎቶ ሊኖር ይችላል፣ ቪዲዮ ሊኖር ይችላል። ስለዚህ እነዚህ ዶክመንቶች እርስ በራሳቸው ይቆራኙና ሊንክ ይደራረጉና ከዛ ሙሉን ዌብሳይት ይፈጥሩልናል ማለት ነው። ያንን ሙሉ ዌብሳይት ደግሞ ሌላ ዘዴዎች አሉት። እንዳውም ሌላ ጥያቄ ማለስ በኋላ መለስበታለሁ። ዲዛይን ከተደረገ በኋላ ዶሜን ኔም ከኖረ በኋላ እነሱ ደግሞ ኢንተርናሽናል ሰርቨር ውስጥ ሆኖ እንዴት አክሰስ መደረግ እንደሚችሉ በኋላ የተነሳ ጥያቄ ስላለ ከእሱ ጋር እመጣበታለሁ። ምን ያህል ውድ ነው ለተባለው ጥያቄ እንግዲህ የተለያዩ እንደ ዌብሳይት አሰሪው ፍላጎት ነው የሚወስነው። በጣም ቀለል ያለ ዌብሳይት ከሆነ ዋጋውም ቀለል ይላል። በጣም ብዙ ዳታዎች የሚኖሩት ዌብሳይት ከሆነ ደግሞ ዋጋው እንደዛ ወደድ ይላል። ለማንኛውም ማንም ሰው ዌብሳይት ክሬት ማድረግ ቢፈልግ ቅድም እንደነገርኳችሁ መጀመሪያ መሰረታዊ የሆነ ስለ ዌብሳይት ግንዛቤና እውቀት ሊኖረው የግድ ይላል። ስለዚህ ለነዚህ እውቀቶች እንድታዳብሩ ምንም እውቀት የሌላችሁ ሰዎች ካላችሁ እውቀቱን እንድታዳብሩ የሚከተሉትን ዌብሳይቶች እጠቁማችኋለሁ። አንደኛው ዌብሳይት www.w3schools.com ይባላል። እዚህ ዌብሳይት ላይ የማንኛውም ዌብሳይት እንግዲህ ከጀርባ የተለያዩ ኮዶች አሉ፣ የተለያዩ ቋንቋዎች አሉ። HTML የሚባል ቋንቋ አለ። ስታይል ሺቶች አሉ አብረው ሊሄዱ የሚችሉ የተለያዩ ብቻ ብዙ አይነት የፕሮግራሚንግ ቋንቋዎች ስላሉ ከዌብሳይት ጋር የሚሄዱ እነሱ አይነት ቋንቋዎች ልትማሩባቸው የምትችሉ እንግዲህ ቋንቋ ስላችሁ ያው እንደዚህ ዌብሳይቶችን ዲዛይን ልናደርግባቸው የሚያስችሉን ስክሪፕቶች ማለት ናቸው።
ስለዚህ እንደሱ አይነት ስክሪፕቶች ለHTML JavaScript server side ሌሎችም XML እነዚህ ስለነዚህ ማውቅ የምትፈልጉት ነገር ካለ መሰረታዊ ደረጃ ጀምሮ እስከ ከፍ ባለው ደረጃ ድረስ ከነምሳሌዎቻቸው ማግኘት ትችላላችሁ። መሰረታዊ የዌብሳይት ዲዛይኒንግ ኮንሰፕቱን እዚህ ማግኘት ትችላላችሁ። ከዚህ በተጨማሪ ሌላ አንድ ዌብሳይት አለ። ይሄ ዌብሳይት www.homeandlearn.co.uk ይባላል። እዚህ ዌብሳይት ላይ በርግጥ ይሄ ዌብሳይት በጣም ብዙ የተለያዩ ኮርሶች አሉት። በነፃ ነው ሁሉም ኮርስ እዚህ ዌብሳይት ላይ። ስለ ቪዥዋል ቤዚክ፣ ሲኔት፣ ማይክሮሶፍት ኤክሰል፣ ዎርድ የመሳሰሉት ነገሮችን ታገኙበታላችሁ። ከዛ ባሻገር ግን ለብቻ ዌብ ዲዛይን የሚል አምድ አለ። እዚህኛው አምድ ላይ ስትገቡ የተለያዩ ከዌብሳይት ዲዛይን ጋር የተያዙ ከመሰረታዊ ጀምሮ ኢንትሮዳክሽን ጀምሮ እስከ መጨረሻ ድረስ እንዴት ሆስት እንደምታደርጉ የሚያሳያችሁ የተለያዩ ዕውቀቶች አሉት ዌብሳይት ነው። ይሄኛው ዌብሳይትም እና በእነዚህ ዌብሳይቶች መሰረታዊ የሆኑ ዕውቀታችሁን ልታገኙ ትችላላችሁ። ሌላው ከነዚህ ግን ሳንወጣ ከዚህ ጥያቄ ሳንወጣ www.onestoptutorial.com የሚባል ዌብሳይት አለ። ይሄ ዌብሳይት በጣም ሐሪፉ ነገር በቪዲዮ የተደገፈ ዌብሳይት ነው። ስለዚህ በተለይ ደግሞ ቀደም ልነግራችሁ እንደሞከርኩት የተለያዩ የዌብሳይት ዲዛይኒንግ ቱሎች አሉ፣ መሳሪያው ሶፍትዌሮች። ከነዚህ ውስጥ አንዱ የድሪም ዌቨር የሚባለው ዌብሳይት ነው። የሱ ስለሱ ዌብሳይት እንዴት ሴታፕ እንደምታደርጉት ጀምሮ እንዴት ዲዛይን እንደምታደርጉ በቪዲዮ የታገዘ የተለያዩ ትምህርታዊ ነገሮች ያካተተ ሳይት ነው ይሄኛው ሳይት። ስለዚህ ሶስቱም ሳይቶች ያያያችሁ መሰረታዊ የዌብሳይት ዲዛይኒንግ ዕውቀታችሁን ከዛም ከፍ ሲል ደግሞ ያው ክሬቲቪቲያችሁን እየጨመራችሁ ስትሄዱ በጣም ጥሩ የሆኑ ዌብሳይቶችን ልትሰሩበት የምትችሉ ዌብሳይት ነው። ከዚህ ጋር በተያያዘ አንድ ሌላ ጥያቄ አለን። ከብስራት ቤስት ነው የሚባል ብስራት ቤስት የተባለ ጠያቂያችን ደግሞ ምንድነው የሚለው could you help me how to host website from local to www ነው የሚለው። ያው ሐሳቡ ምንድነው ዲዛይን ሲደረግ ሁላችንም ዲዛይን እናደርገው ኮምፒውተራችን ላይ ዲዛይን እናደርጋለን እንጨርሳለን። ዲዛይን ከጨረስን በኋላ ማንንም ሰው እቺ ቀድም ለመንገር እንደሞከርኩት የwww .com አድራሻ ዶሜን ኔም ብለን እየጠራነው ማለት ነው። ካገኘ በኋላ ማንንም ሰው አክሰስ እንዲያደርገው ያንን እኛ ዲዛይን ያደረከውን ነገር ወደ ሰርቨር ላይ መቀመጥ መቻል አለበት። ስለዚህ ሰርቨሮች የተለያዩ ሰርቨሮች አሉ። በነፃ የሚገኙ ሰርቨሮች አሉ። በነፃ የሚገኙ ሰርቨሮች በርግጥ ሙሉ ዶሜን ኔም ሊኖራቸው አይችልም። ኤክስቴንሽን ዶሜን ኔም ነው ሊኖራቸው የሚችለው። እሱም ዲስአድቫንቴጅ ነው፣ ግን ጀማሪ ለሆነ ድርጅት ያን ያህል ክፋት ያለው አይደለም። በርግጥ በነፃ የሚባል ነገር የለም። ነፃ ቢሆንም እነሱ የራሳቸው ማስተዋወቂያ እዛው ዌብሳይት ላይ ከመልቀቅ የሚያግዳቸው ነገር የለም። ስለዚህ በዛ በኩል ገንዘባቸውን ያገኛሉ። ከዛ ባሻገር ግን ሙሉ የራስ የሆነ ሰርቨር መከራየት ነው። ሲምከራይ እንግዲህ የተለያዩ ነገሮች አሉ ማየት ያለብን። እነሱ በጣም ዲቴይል ነገሮች ነው የሚሆኑት። ምናልባት ለብዙ ታዳሚዎቻችን ግራ የሚያጋቡ እንዳይሆኑ አለፍ አለፍ ያልኩ ለመጥቀስ ሞክራለሁ። ዞሮ ዞሮ ግን ነገርየው አቶ ብስራት ቤስት የጠየቀው ምንድን ነው ከሎካል ወደ ኢንተርናሽናል ወደ www ሰርቨር እንዴት አድርጌ ነው ሆስት ማድረግ የምችለው ነው ጥያቄው። ስለዚህ እዚህ ሎካል ኮምፒውተር ላይ ዲዛይን የተደረጉ ማናቸውም ነገሮች ወደ ትልልቅ ሰርቨሮች 24 ሰዓት የሚሰሩ ሰርቨሮች ሆስት ለማድረግ ቅድም ያልኩት ነገር ፓኬጅ መግዛት አለበት ወይም በነፃዎቹ መጠቀም አለበት። በነፃዎቹ መጠቀም የምትፈልጉ ሰዎች ካላችሁ ለሙከራ ያህል በነፃዎቹ መጠቀም የምትፈልጉ ካላችሁ አንድ ቆንጆ ዌብሳይት አለ www.000webhost.com ይባላል ይሄ ዌብሳይት። ያው ቅድም እንደነገርኳችሁ
በነፃ ነው ምንም አትከፍሉበትም የራሳችሁ ዶሜን ኔም ሊኖራችሁ አይችልም ያው ሰብ ዶሜን ነው ሊኖራችሁ ወደ 1500 ሜጋባይት ስፔስ ይሰጣችኋል 100 ጊጋባይት ፐር መንዝ ባንድዊዝ ይኖራል እና ሌሎች የማይስኬል ዳታ ሁለት ማይስኬል ዳታ ይኖራል 5 ኢሜል አካውንት ይኖራችኋል ሰብ ዶሜን ነው ይኖራችሁ የዶሜን አይኖራችሁም የራሳችሁ ዶሜን እና በማስተዋቂያ ያው ይደገፋል እነሱ ማስተዋቂያ ያገኙበታል ስለዚህ ይሄን ዌብሳይት የሰርቨር ደሙከራ ልትጠቀሙ ትችላላችሁ ከዛ ባሻገር የተለያዩ ኢንተርናሽናል ሰርቨሮች አሉ ልትከራዩአቸው ሊዝ ልታርጓቸው የምትችሉ ስለዚህ ከነሱ መከራየት ይቻላል ስትከራዩ ግን ማገናዘብ ያለባችሁ ነገሮች አንደኛው በጣም ትልቁ ስፔስ ያን ያህል ኢሹ አይደለም ምክንያቱም በጣም ትንሽ ዲዛይን ነው ሚዘው በጣም ትልልቅ ቪዲዮዎች የምትጠቀሙ ካልሆነ በስተቀር ስለዚህ ያን ያህል ማተር የሚያደርግ ነገር አይደለም ስፔስ ግን ባንድዊድዙ በተቻለ መጠን አንሊሚትድ ቢሆንላችሁ ይመረጣል ይህም የሆነው ለምንድነው ዌብሳይቱ በጣም ፖፑላር የሆነ በሄደ ቁጥር ነምበር ኦፍ ቪዚተሮቹ የበዙ በሄዱ ቁጥር ሎግ ፋይል የሚባል ነገር አለ ያ ሎግ ፋይላችሁ የተጠራቀመ ይቆጥራል እና በምን ያህል ጂቢ በወር ያጠራቀመ እንደሆነ ታይቶ አንዳንዶቹ ለምሳሌ 10 ጂቢ በወር ከሆነ ወይም 5 ጂቢ በወር ከሆነ ጊጋባይት ማለት ነው ከሆነ ለካ 5 ጂቢ ሲሞላ እንዳንተ 20ኛው ቀን ነምበር ኦፍ ቪዚተሮቹ በዝተው በጣም ፖፑላር ሆኖ ሳይቱ 5 ጂቢ ከሞላ የሚቀጥሉት 10 ቀናት ዌብሳይታቸው አይሰራም ማለት ነው ዝግ ነው የሚሆነው ማለት ነው ስለዚህ ስትገዙ እነዚህ አይነት ነገሮችን በትክክል ማገናዘብ መቻል ይኖርባችኋል በተቻለ መጠን የምትገዙት ዌብ ሰርቨር ባንድዊድዙ አንሊሚትድ መሆን መቻል አለበት ይሄን ኮንሲደር ማድረግ ይጠበቅባችኋል ስለዚህ ከሎካል ወደ 24 ሰዓት የሚሰራ ሰርቨር ለማድረግ እና አክሰሰብል እንዲሆን የግድ ሰርቨር መገዛት ነው ያለበት ከዛ ባሻገር ፕሮቶኮሎች አሉ ከዚህ ከሎካል ወደ ኢንተርናሽናል ሰርቨር ይሄ 24 ሰዓት የሚሰራ ዌብ ሰርቨር ላይ ለመላክ ፕሮቶኮል አለ FTP ይባላል ፋይል ትራንስፖርት ፕሮቶኮል ነው የሚባለው ይሄ ፕሮቶኮል አክሰስ ምታደርጉት እዚህ የነበረውን ፋይላችሁ አሻግራችሁ ወደዛ ኢንተርናሽናል ሰርቨር የምትልኩበት ፕሮቶኮል ነው ይሄ ፕሮቶኮል በዚያ ማካይነት ብዙ ፋይሎች ከሎካል ሰርቨር ወደ ኢንተርናሽናል ሰርቨሩ የሚላኩት ስለዚህ የአቶ የቤስት ብስራት ቤስት ጥያቄ በዚህ መልኩ እንጨርሳለን ከዛ ስንቀጥል አቶ ናትናኤል መሰለ የሚባል በጣም የሚገርም የ16 አመት ልጅ ጥያቄ እናገኛለን ይሄ ልጅ በራሱ ተነሳሽነት ቅድም እንዳልኳቸው አይነት ነፃ ሰርቨሮች ላይ በጣም ሐሪፍ ዌብሳይት ሰርቶ ሆስት አድርጓል ሙከራው ሐሳቡ ምናምን በጣም የሚገርም ነገር ነው እና ምን ላይ ነው ያደረገው ስለ አባይ ነው ደግሞ የሰራው abayriver.wix.com የተባለው ዌብሳይት ላይ ነው ሆስት ያደረገው ኤክስቴንሽኑ ማለት እንግዲህ ዋናው ዶሜን ኔሙ የዛ የካምፓኒ ዶሜን ኔሙ ቅድም ለማለት እንደሞከርኩት wix.com ነው የሚባለው wix.com ነው ዋናው ስለዚህ ለእናንተ ነፃ ስለሆነ ኤክስቴንሽን ነው የሚሰጣችሁ ኤክስቴንሽን ሲሰጣችሁ ለሱ አሁን ኤክስቴንሽን የሰጠው abayriver የሚለው ነው abayriver. እንደገና wix.com ላይ ነው ሆስት ያደረገው በነፃ ስላደረገው በነፃ ኤክስቴንሽን ቢሆን ቢሰጡትም በማስተዋቂያ በመናምን ነው ማግኔታቸው አይቀርም በዚህ አይነት ነገሮችን እና ምንድነው የጠየቀው ናትናኤል ስለ አባይ ይሄንን የምታዩት ያላችሁትን ዌብሳይት በራስ የተነሳሽነት ዲዛይን አድርጌ እዚህ ሰርቨር ላይ ሆስት አድርጌያለሁ አሁን በራስ የተነሳሽነት ሌላ በጣም ትልቅ እንደ ፌስቡክ አይነት ግን ለትምርት ጥቅም የሚውል ዌብሳይት ዲዛይን ማድረግ እየፈለኩ ነው እንደዚህ ከዝቅተኛ ማህበረሰብ የተገኘው በመሆኔ ለዚህ ሰርቨር የሚሆን ነገር የለኝም
እና አንዳንድ ፋይናንሻል ወይም ማቴሪያል ሰፖርት ድጋፍ እፈልጋለሁ ነው የሚለው አቶ ናትናኤል። በእውነቱ ናትናኤልን በጣም ላደረገው ነገር ሁሉ ማበረታታት እንፈልጋለን። በርታ ነው የምንለው። ከዚህ ባሻገር በኢንፎቴክ ስም ለናትናኤል እንግዲህ ትደውልልኛለህ ወይም ፌስቡክ ላይ ወይም በኢሜይል ታገኘኛለህ። ቴክኒካል የሆኑ እገዛዎችን እሰጥሃለሁ። እኔ ዌብሳይት ዲዛይን በጣም ለረዥም ጊዜ የሰራሁት ስራ ስለሆነ ቴክኒካል የሆኑ ድጋፎችን እሰጥህ እችላለሁ። ከዛ ባሻገር ግን አንተ በጣም ለሌሎች አርአያ የምትሆን ልጅ ስለሆንክ የራስህ ዶሜን ኔም እና የራስህ ሰርቨር ኢንፎቴክ እንደሚገዛልህ እዚሁ በአደባባይ ማለት ነው ቃል ገባልሃለሁ። ደግሞ ይህን ስራ ሰርተህ ደግሞ እንደምታኮራን አልጠራጠርም። ስለዚህ የምትፈልገውን ዶሜን ኔም ኢሜይል አድርግልኝ፣ ሬጅስተር አስደርግልሃለሁ። ዶሜን ኔም ሬጅስተር ለማስደረግ ከ24 ሰዓት እስከ 48 ሰዓት ነው የሚፈጀው። ስለዚህ በዛች ቅጽበት ውስጥ የራስህ ዶሜን ኔም ይኖርሃል። ከዛ ባሻገር ቅድም እንዳልኩት ስፔስ፣ የራስህ ስፔስ ያለው የራስህ ኢሜይል አካውንት የሚኖርህ የራስህ ዶሜን፣ ከዛ ቅድም ለመግለጽ እንደሞከርኩት አንሊሚትድ ባንድዊድዝ ያለው የራስህ ሰርቨር እንገዛልሃለን። ትጠቀምና ደግሞ ውጤትህን ደግሞ በአደባባይ ኢንፎቴክ ውስጥ ቀርበህ ለተመልካቾች እንድታቀርብ እናደርጋለን። ስለዚህ በርታልኝ ለማለት ነው። ለማንኛውም ጻፍልን። ናትናኤል መሰለ ከባህር ዳር ነው የሚኖረው። የ16 ዓመት ወጣት ዌብ ማስተር ወይም ዌብ ዴቨሎፐር ነው እና ወደፊት ትልቅ ዌብ ማስተር እንደምትሆን አንጠራጠርም። እንግዲህ ከዌብሳይት ዲዛይን ጋር የተያዙ እነዚህ የመሰሉ ጥያቄዎች ነው የነበሩት። የመሰረታዊ የሆኑ መረጃዎችን ለማቅረብ እና የብዙዎቹን ጥያቄ ለመመለስ የሞከርኩ ይመስለኛል። አሁን በደረቁ እንዳይሆን አሁንም አንድ ቆንጆ አገርኛ ሙዚቃ ጋብዛችኋለሁ። ሰላማዊት ገብሩ ትባላለች አቀንቃኟ። በጣም ሀሪፍ ቆንጆ መውደድ የተሰኘ የአማርኛ ሙዚቃ ነው የምትጋብዘን። እነዚህ አሁን የሚመጡ ያሉ ክሊፖች በጣም የሚገርሙ እየሆኑ ነው። በተለይ አዳዲሶቹ እነ አብዮት የሚባሉት ኮሪዮግራፈሮቹ፣ ዲዛይነሮቹ ልብሳቸው ምናቸው በጣም ዝናጭ የሆኑ ሙዚቃ ወደ አንድ ከፍታ ከፍ እያደረጉት ያሉ ሰዎች ናቸው። ቅልቅሉ፣ እንደገና ሪአሬንጅመንቱ፣ ሁሉም ነገር በጣም ቆንጆ ነው። ቆንጆ ሙዚቃ ነው። በሙዚቃው ዘና በሉና ተመልሰን እንመጣለን። ሁለተኛው ክፍል ደግሞ አብረን እንዘልቃለን። አብራችሁን ቆዩ። በሙዚቃው ዘና እንዳላችሁ ተስፋ እናደርጋለን። ተመልሰን መጥተናል። ፊልሞን ተክለ ነኝ። አሁንም ፌስቡክ ላይ ነን ያለነው። የፌስቡክ ጥያቄዎቻችሁን እየመለስን ነው የምገኘው። እዚህ ፌስቡክ ላይ እንግዲህ ሌሎች ደግሞ ጥያቄዎች አሉ። ከመጽሐፍ ጋር የተያያዙ ናቸው እነዚህ ጥያቄዎች። አቶ ዘካሪያስ አበበ ይባላል። አቶ ዘካሪያስ የጠየቀው ጥያቄ የኤምቢኤ ተማሪ ነኝ ይላል። የማስተርስ ኦፍ ቢዝነስ አድሚኒስትሬሽን መሆን ነው። የዛ ተማሪ ነኝ እና ለዚህ የሚጠቅም ሪፈረንስ ማቴሪያሎች ዳውንሎድ የሚደረጉ አካዳሚክ ማቴሪያሎች ካሉ እባክህን ነው የሚለው። ከሱ ጋር የተያያዘ ሌላ ጥያቄም አለ። አቶ ታምራት ሽፈራው ይባላል። ታምራት ሽፈራውም አስተያየቱን ካደረሰ በኋላ ከሲቪል ኢንጂነሪንግ ጋር ተያያዥ የሆኑ ማቴሪያሎችን ከየት ማግኘት ይችላሉ ብሎ ነው የጠየቀው። እንግዲህ ለሁለቱ ደግሞ የሚጠቅሙ መጽሐፎችን እንጠቁማቸዋለን። በነገራችን ላይ በጣም ደስ የሚለኝ ነገር ስለዚህ ኢንፎቴክ የተባለው ፕሮግራም ከህፃን ጀምሮ እስኪ አጠገባችሁ ማን ማን ነው አብሯችሁ እያየ ያለው? እኔ እያጋነንኩ አይደለም። በጣም ከትንሽ ልጆች ጀምሮ እስከ ትልልቅ ሰዎች ድረስ የሚያዩት ፕሮግራም ነው። በዚህ በጣም ደስተኞች ነን እኛ። ምክንያቱም አላማችን እኛ መረጃን መሰረት ያደረገ ማህበረሰብ ተፈጥሮ ማየት ነው። እንደዚህ አይነት ማህበረሰብ በቀላል የሚፈጠር አይደለም።
ሂደት ነው ግን የሂደቱ ተዋናዮች መሆናችን ራሳችን የሚሰጠን ትልቅ ርካታ አለ በዚህ በጣም ደስተኛ ነኝ እናንተም ስራችን ብላችሁ ይጠቅመናል ጥሩ ነገር እናገኝበታለን ብላችሁ ጊዜያችሁን ሰውታችሁ ቁጭ ብላችሁ ስለምትከታተሉን በጣም ነው እናመሰግናችሁ እና እነዚህ እንግዲህ የማስተርስ ኦፍ ቢዝነስ አድሚኒስትሬሽን ተማሪ ነው ዘካርያስ ታምራት ደግሞ የሲቪል ኢንጂነሪንግ ተማሪ ነው ወይ ባለሙያ ነው አልገለጸም ግን ለሁለቱም ይጠቅሙ ዌብሳይቶችን ተቆማቸዋለሁ ለታምራት የሚሆን ለማለቴ ለዘካርያስ ለአቶ ዘካርያስ አው ለአቶ ዘካርያስ የሚሆን በቅድሚያ 60daymba.com ይባል ዌብሳይት አለ እዚህ ዌብሳይት ላይ በጣም ሐሪፍ ነገሮች አሉ በተለያየ ካታጎሪ ውስጥ የተቀመጡ ናቸው እዚህም ስለ ዌብሳይት የታዘን መረጃዎች ማግኘት ትችላላችሁ ስለ ማርኬቲንግ አለ ፕላኒንግ አለ ስለ አንተርፕረነሮች አለ ማርኬቲንግ እና አድቨርታይዚንግ አለ ብቻ ከቢዝነስ ጋር ተያያዥ ሆኑ እና በጣም ጠቃሚ የሆኑ መረጃዎችን አንዳንዶቹ በቪዲዮ አንዳንዶቹ በቴክስት የተቀመጡበት ዌብሳይት ነው በጣም ቆንጆ ዌብሳይት ነው ይሄ ዌብሳይት ከዚህ በተጨማሪ ደግሞ ሌላ beatthegmt.com የሚባል ደግሞ ሌላ ዌብሳይት አለ እዚህ ዌብሳይት ይሄ ዌብሳይት በጣም የሚገርም ዌብሳይት ነው ምክንያቱም ምንድነው በጣም ዓለማችን ውስጥ አሉ የተባሉ ዩኒቨርሲቲዎች አሉ የበርክሌ አለ የኤምአይቲ አለ ከዛ የስታንፎርድ አለ በጣም የተለያዩ ትልልቅ ዩኒቨርሲቲዎቹ የዓለማችን ትልልቅ ዩኒቨርሲቲዎች የነሱ የቢዝነስ ስኩል ቢ ስኩል ነው የሚባሉት በጣም ግዝ የነሱ የቢዝነስ ስኩል ኖቶች የተለያዩ ሪሶርሶች ነጻ ሪሶርሶች እና መጽሐፎች ያሉት ዌብሳይት ነው ይሄም ዌብሳይት እንደሚጠቅመው ለአቶ ዘካርያስ ተስፋ አደርጋለሁ በሁለቱ ዌብሳይቶች ጠቃሚ ውቀት እንደሚያገኝ በመተማመን ማለት ነው ለአቶ ጌታቸው የጠየቀኝ ለአቶ ታምራት ሽፈራው ለአቶ ታምራት ሽፈራው ደግሞ የሲቪል ኢንጂነሪንግ ጥያቄ ነው የጠየቀን መጽሐፍ እዚህ አንድ በጣም ሐሪፍ ብሎግ አገኘሁኝና free-civil-english-ebooks.blogspot.com ላይ በጣም በርካታ ተመርጦ የተቀመጡ የሲቪል ኢንጂነሪንግ መጽሐፍቶች አሉ ስለዚህ ለአቶ ታምራት የሚጠቅሙ ናቸው ብዬ አስባለሁ እነዚህን ዌብሳይቶች እየተጠቀማችሁ ጠቃሚ ዕውቀት እንደምታገኙበት ተስፋ አድርጋለሁ በተጨማሪ ግን በማንኛውም ሰዓት ለእናንተ ይጠቅማሉ ያልኳቸውን ዌብሳይቶች ካገኘን እንደምልክላችሁ ያው ቃል ገባለሁ ስለዚህ የዛሬ ሳምንት ፕሮግራማችን የተከታተላችሁት ነው የነበረው ከዌብሳይት ጋር የተያዘ መሰረታዊ ዕውቀቶችን የሚያስጨብጥ ንዑስ ፕሮግራም አዘጋጅተናል ከመጽሐፍ ጋር የተያዘ ደግሞ የተለያዩ ከኤምቢኤ እና ከሲቪል ኢንጂነሪንግ ጋር የተያዙ መጽሐፎች ሊገኙባቸው የሚችሉ ዌብሳይቶችን ተቆምናል በዝግጅቱ ጠቃሚ ዕውቀት እንዳገኛችሁ ዘና እንዳላችሁ ተስፋችን ነው ሳምንት ከተለያዩ ዝግጅቶች ጋር እንጠብቃችኋለን እስከ ሳምንት ቸር እንሰንብት